ሰላም ለእናንተ ይሁን። ነጋን ስኒ ፈጣ የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። አያኒ ዋቀ ይሁን ደከ ሰንዶቃቶ ካላችሁ በስፍራሉ የእግዚአብሔር ጸጋ ለእናንተ ይሁን። ዶጅርተነቲ አያኒ ዋቀ ይሁን ደከ ሰኒ ባባየቱ ዛሬ እግዚአብሔር ወዶና ፈቅዶ ዋቀ ያረጃለ ደፈዴ ካንድ ስፍራ የእግዚአብሔርን ቃል እናያለን። ድብ ዋቀ ይወደ ተቆቲ ኒ ኢላላ የእግዚአብሔርን ቃል ድብኒ ዋቀ ይዮ በጥሞና ታስገቢራ በማስተዋል እንድትሰሙ እናሳስባችኋለን። ወና ናከረጌ ፈተኒ ቢሲ ያደጭ ዛሬ እግዚአብሔር ይሰራል። አረስ ዋቀዮ ነው ወጀታ እግዚአብሔር ባንድም በሌላ ምናገራ ይላል። ዋቀዮ ከራቶ ኮንስ ለማርስ ኒዱ በታ ሰው እንደማስተው ነው ምናገረው ለምን ይገሩ ይኑ በቱስ ጀቃ። ስለዚህ ሁሉ ጊዜ ማስተዋል አለብን። ታናፊሮ እንደው በጩ ቃምና እግዚአብሔር የሰው ዝግጅት ሁሉ ጊዜ ከዝግጅት ከሰው ዘንድ ነው። የራው እንደማቆባው ማነው አብቄ የምላስ መስግን ከእግዚአብሔር ዘንድ ነው። ዴቪንገር ዋቀ የብቄ ስለዚህ ከተዘጋጀን ካናብዮ ቆቦብ ነው እግዚአብሔር መልሰጠና ዋቀ የዴቪን ውፍቅን ለማንኛውም ነገራችን መልስ ያለው በእግዚአብሔር ቃል ውስጥ ነው። ዋማ ከመ ቢለው አንተ ተገኛ ዋቀ የ ዱቢዛ ከሳ ነው ደስ ሰው በእንጀራ ብቻ እንደማይነል እግዚአብሔር ቃል እናገራል። ነምኔ ድብ ቡደነ ድዋና ከእንጀራ ንድብ ዋቀ የኒ ድብ እግዚአብሔር ቃል በመወጣ ቃል ጭምር እንጂ ይላል ድቢ አፋዋ ቀዮ ከሰበው ደበለቴ ትጨ። ስለዚህ አሁን ጸልየን ከናፈ መከራነ እትዩ ግዚያችንን ለመጠቀም የሮገኝ ተፈየደም ዳብጀች ወደ ቃሉ እንሄዳለን። ከረድቢ ዋቀዮ ትንይደን እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተመስገን። የዋቀዮ አባገኛ ገለኒ ሲፋተው ያስተምራቸው ዘንድ መልካም መንፈስን ሰጣቸው ተብሎ እንደተጻፈ አከ ኢሳን በርሲሱ ፋፎራሳ ሰጋሪ ከነብ ጀረሜ ኩማ በረከበ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ሰጠን። እንኔን በርሲሱ አፍሪካን ጋሪን ፋከና በጌታ በኢየሱስ ስም የሚሰሙ ሰዎች ሁሉ የተባረኩ ይሁኑ። መቃጎፍታ ኢየሱስ ረጋኑ እንዲከና ይፈማናታ የልቦናቸው አይን በኢየሱስ ስም ይከፈት። ይለጴሳሪ መቃጎፍታ ኢየሱስን ከንበናም ይፈታ አይኖቻቸው በኢየሱስ ስም ይብራ። ኢየሳኒ መቃይስን ከንፊያተው ለሞት እንዳይተኙ አይኖቻቸው ይብራ። አካን እንዶኔ በኢየሳኒ ከንበናም ይፈታው በማስተዋልና በጥበብ የተሞሉ ይሁኑ። ወበና ፈጉማራን ከንጉታማናታ የምዋጋቸው ክፉሉ የተወጋዩን መቃጎፍታ ኢየሱስ ወንትሳን ለሉንድም ተከታ አይምሯቸውን መስርቅ ልባቸውን መስርቅ በኢየሱስ ስም የተመታዩን ወንትቀልቢሳን ይሃት ወንድምቱ መቃየሱስ አጋንን ታው ያሰራሩን በኢየሱስ ስም እንቃወማለን። ወጂንዲና አጣ መቃጎፍታ ኢየሱስ ኒሞርበና ሰዎች እግዚአብሔርን ቃል እንዳይሰሙ የሚገራደር መንፈስ በኢየሱስ ስም የተመታዩን ነሞና ከድብ ዋቀዮን አገኘ ከመርማን መቃይስን ከርኩ ተማናታ የዘንዶ መንፈስ በኢየሱስ ስም የተመታዩን አፉር ጀው የመቃጎፍታ ኢየሱስን ከርኩ ክፉ ኃይል በኢየሱስ ስም ይመታ። ምን አፉር ሐማዳ መቃይስን ከርኩ ተማያ ያይዛብ አማልክቶች አጋንንቶች በኢየሱስ ክርስቶስ ስም ይመቱ። መቃጎፍታ ኢየሱስን አፉሪ ዋቀፈ መንከርኩ ተማናታ ክፉ መንፈስ የተመታዩን አቡራማን ከርኩ ተማያተው ሰው እግዚአብሔርን ቃል እንዳይሰማ የሚገራደር መንፈስ በኢየሱስ ስም የተመታዩ ነው። ንየከደብ ዋቀዩ ነገኘ ከመርም ቃይሲን ከርኩ ተማያተው ለተናጋሪም ለሰሚም የሚያስፈልግ አንተ ጸጋ በኢየሱስ ስም ለቀቅ ከንደበቱ ከነገውስ አያንኬ መቃይሲን በመንፈስ እግዚአብሔር ተናገረን ዋቀዩ አፉራከት ይነጥብበት በቃሌ ተናገረን ቢገኑ ድበት ቃሉን ተርትርልን ቢገኑ ፊክ መንፈስ ቅዱስ ያስተምረን አፉራ ዋቀዩን ወርሲስ አንተ ብቻ ተመላለስ አትዱዋን ደደቢ ይንንም ሰሙ ሰዎች ሁሉ የተባረኩ ይሁኑ። ነሞኒ ከነደጋው እንዲከነ ይብፈውና አንበራቸው ለተሰበረ ይሁን ወንጆን ሳኒ ከንጨ ተስራታቸው ይበጠስ ይአን ሳኒ ከንጨ ተያጣው የበሽታ ጉልበት ከነሱ ላይ ተመታ ይሁን ኡምኒዱኩባ ከንሳይ ራጨቢያ የታመሙ ሰዎች ፈጽሞ የተፈወሱ ይሁኑ። ወሪዱኩ ፈተኑ እንዲመቃይስ ይነፈ ሀዘንተኞች በኢየሱስ ስም ጽናኑ። ወሪ ገደን ሀጀጀባት የታሰሩ ሰዎች በኢየሱስ ስም ይፈቱ። ወሪ ሂጠማን መቃይስ ይነይ ከማን ይንን ስለምታረክ ተመስገን አሁን ደዋንጎቱ ገለኒ ሲፋታ በኢየሱስ ጌታ ስም መቃጎፍታ ከኛ ኢየሱስን አሜን። የአምላካችን እግዚአብሔር ስም ብሩክ ይሁን። መካን ዋቀዮ ከኛ ከኔ ቢፈመያተው ዛሬ የምናየው እግዚአብሔር ቃል ሐረከኑኒ ላሉ ድብኒ ዋቀዮ ወደ ትንቢተ ዘካርያስ ራጂ ዘካርያስ ምዕራፍ 4 ወቆና አፉር ከቁጥር 4 እስከ 10 ያለውን ነው። አፉር ያንጋ ቁዳን ይተከንጀሉ ላል መጀመሪያ ጥሬ ቃሉን እናነባለን። ጀልቀባት ድብኒ ዋቀዮ ንድብስ ትንቢተ ዘካርያስ ምዕራፍ 4 ከቁጥር 4 እስከ 10 The prophet Zechariah chapter 4 verse 4 through 10 ከነም ጋር ይነጋገር ለነበረው መልአክ መልሼ
ጌታዬ ሆይ እነዚህ ምንድን ናቸው አልኩት። ከኔ ጋር ይነጋገር የነበረውን መልአክ መልሶ እነዚህ ምን እንደሆኑ አታውቅም እኔ አለኝ። እኔም ጌታ ሆይ አላውቅም አልኩ። መልሶም ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ታላቅ ተራራ ሆይ አንተ ምንድነ? በዘሩባቤል ፊት ደልዳላ ሜዳ ትሆናለ። ሰዎችም ሞገስ ሞገስ ይሁንለት ብለው የጨው እርሱ መደምደማውን ድንጋይ ያወጣል ብሎ ተናገረኝ። የእግዚአብሔርም ቃል ወደ እኔ እንዲህ ስል መጣ፣ የዘሩባቤል እጆች ይህን ቤት መሠረቱ፣ የእርሱም እጆች ይፈጽሙታል። የሰራዊት ጌታ እግዚአብሔር ወደ እናንተ እንደ ላከኝ ታውቃላችሁ። የጥቂቱን ነገር ቀን የናቀ ማን ነው? እነዚህ ሰባቱ ደስ ብሏቸው በዘሩባቤል እጅ ቱንቢውን ያያሉ። እነዚህም በምድር ሁሉ የምዘዋወሩ የእግዚአብሔር ዓይኖች ናቸው ይላል የእግዚአብሔር ቃል። ኦሮሞ ፋኔስ ትልፈሙ መጽሐፈ ዘካርያስ ራጅቻ ቦቆና ፉር ለኮብሰ ፍሪ አንገ ኩርኒቲ መቃ ኢየሱስ ክርስቶስ እናንዱብስ እርገሲ ሞር ገምቺ እሳነት ዱበቻ ቱረሰና እሳንኩን ማል ያጎፍታ ጀዴ ነንጋ ፈዴ እንስ እሳንኩኒ ማለከታን እምቤክቱ ሬ ጀዴ እምቤክቱር የጀዴ አነንጋፈት አንሞ እምቤኩ ያጎፍታኮ ጀዴን እንደብሴፍ የሙስ እርገምቺ እርጋሰ ዋቀዮ ብራ ዱፌ ዘሩባቤል ተከን ዱበዱፍ አነትሜ እርግችሲ አፉረኮት ይመሌ ሁምናን ምቲ አንጎራንስ ምቲ ከንጀዱ ቱሬ ከነ ዋቀዮ ጎፍታ መጫቱ ዱበቴ ያቱሉ ሁምነ ቀቤሰነና አትማሊ አትዘሩባቤል ዱረቲ ለፋ ወልቅጤን ታታ የሙስኒ ጠጋሰቲን ኢጃረኒ ጽሙረኒ ለፋ ኦል ፉዱ አተም ጋሪዳ አተም ጋሪዳ ጀረኒ ነሞኒ እንዩ አመስ ዱቢን ዋቀዮ ገረኮ ዱፌ ዘሩባቤል እንዴ መነ ቁልቁልማ ከና ሀርከሳቲን ከአኤራ አርከሳቴን ይሶጀቴ የሰራወታ የሙስ ዋቀየ ጎብታን መጫ እስንጠከና አርጌ እስን ህምቤክቱ ወረ ጋፋ ዋንተ ጥኖ አርገን ቱፈተን አጋፎ አማር ከዘሩባቤል ኬሰት የሙ አርገን እሞ እንገመዱ እሳን ቶርበን ኩኒ እጀ ዋቀየ ወረ ብየ ለፋ ሁንዱ ማራ አሲፈች ላለን ይለጀዴ አሜን። የአምላካችን እግዚአብሔር ስም ብሩክ ይሁን። መቃን ዋቀይ ከኛ ገለቴ ፈም ለዚህ ክፍል ቁጣቅና አርስቱን እንደዚህ ብለነዋል። ማተዱር ለያ ከስጀነር በእግዚአብሔር ፊት ዋቀየ ድረት ታላቅ ተራራ ቱሉ ጉዳን ደልዳላ ሜዳ ይሆናል። ድሬ ወልቀታ እንታ በእግዚአብሔር ፊት ዋቀየ ድረት ታላቅ ተራራ ድሬ ቱሉ ጉዳን ምን ሆነል ማልታ ደልዳላ ሜዳ ይሆናል። ድሬ ወልቀታታ ኢን ፍሮንት ኦፍ ጋድስ ፒፕል ዘ ግሬት ማውንት ዊል ቢካም ኤ ሌቨል ፕሌን ዘ ግሬት ማውንት ዊል ቢካም ኤ ሌቨል ፕሌን። በዚህ ስፍራ ላይ የምናገረው ዘካርያስ ነው። ዶክና ተቀምጥበቱ ዘካርያስ ያው የዘካርያስ ጥሬ ትርጉሙ እንደምናየው ይካ ዘካርያስ ካን ይክሳ ካን ጀዱ ዘካርያስ ማለት እግዚአብሔር አስተዋሽ ነው ማለት ነው። ዘካርያስ ጀቹን ዋቀዮ ነያደታ ጀቹ እግዚአብሔር አስተዋሳል ዋቀዮ ነማያደታ እግዚአብሔር አስተዋሽ ነው ማለት ነው። ዋቀዮ ነያደታ ጀቹዳ ትንቢተ ዘካርያስ ራጂ ዘካርያስ በዚህ ስፍራ ላይ ዶካናት ከቁጥር 4 ጀምረን ስናይ ለኮብሰ አፍሪ የገለ ይወይላል ከኔ ጋር እንደነጋገረ ነበረው መልአክ ብሎ ይናገራል። አናው ጄኒ ዱበታቱ እርገብትች ጀሬቲ ዱበታ
እንደዚህ ብሎ ነው የምናገረው። አካስ ጀደደባት ይህ ቃል የመጣው ለዘሩባበል ነው። ዱቢን ኩኒ ዘሩባበል ይላል ለካይኑ ዘሩባበል ሉብቻ ዘሩባበል ይፊ እግዚአብሔርን የሚወድ ናማ ዋቀዮን ጃል የቃል ክዳን ሰው ነማከኩ የእግዚአብሔርን ቤት ለመስራት ተዘጋጀ ማናዋቀዮ ይጃርፍ ከንቆጣ የቤት የእግዚአብሔር ቤት ቅናት የሚበላው እናፋ ማናዋቀዮ ቀኛት እግዚአብሔርን የሚወድ ዘሩባበል ዋቀዮን ቀንጃለቱ ዘሩባበል ቁጥር 6 ላይ እንደዚህ ይላል ለቆብሰ ጃራ ተከስች ለዘሩባበል እግዚአብሔር ቃልን ተናገረ ዘሩባበል ትርብሳ ዋቀዮ ንዱባ እንደዚህ ብሎ ተናገረ ከስቸ ለይርባት በመንፈስ እንጂ በኃይልና በብርታት አይደለም አለ አፉራ ኮቲ ማለት ኡምናፍ ጀበኛን ሚቲ ጀለ ምን አለ ማልጀደኑ በራስ ጉልበት አይደለም አለ ኡምነከቲ ሚቲ ጀለ በራስ ብርታት አይደለም አለ ጀብነከቲ ሚቲ ጀለ ምናልባት የሱ ብርታትና ጉልበት ታሪ በጣም ያነሰ ወይም ጥቂት ሊሆን ይችላል ዮኪን ካን ባየ ጥቀቴ ተውደንዳ እግዚአብሔር ግን እንደዚህ አለ ዋጋዩ ገሮ ከስጨ በመንፈስ እንጂ በኃይልና በብርታት አይደለም አለው አፍሮኮት ይመለው ምናፍ ጀበኛ ቲሚቲ ይጀል ብሎ ነው ተናገረ ጀሬታ ከስጥልበት በመንፈስ እንጂ በኃይልና በብርታት አይሆንም አለ አፍሮኮት ይመለው ምናፍ ጀበኛ ሚቲ ይጀል ሁልጊዜ ማን ለእግዚአብሔር ቤት ወይንም ደግሞ የእግዚአብሔር ነገር ይሮንዱማ ማናዋቀዮ ግን ዋይ ዋቀዮ በኃይልና በብርታት ስናስብ አስቸጋሪ ነው። እናፍ ጀበኛ ገበያ ኑ ረክሳ ቀላሉ እንዴት ነው? ሰልባን ከቢዳ በመንፈስ ማሰብ ነው። አፍራን ያዱ በእግዚአብሔር መንፈስ አፍራ ዋቀዩላ በመንፈስ እንጂ ባልና በብርታት አይደለም አለው። አፍራ ኮቲ ማለው እናፍ ጀበናን ሚቲ ቸር ዘርባብል ብዙ ነገር ያስባል። ዘርባብል ዋምባዬ ያድ የእግዚአብሔር ቤት ለመስራት ብዙ እቅድ ያወጣል። ማናዋቀዮ ኢጃሩ ዳፍ ከሮረ ይድባ ብዙ ጥራት ያደርጋል ተጣፊ ጉዳ ጎዳ እግዚአብሔር ግን እንደዚህ አለው ዋጋዩ ገሩ ከስትኝ ጀለ ባህልና በብርታት አይደለም አለ እናፍ ጀበኛ አመት ይጀለ በመንፈሴ እንጂ ባህልና በብርታት አይደለም አለ አፈረኮ ማለ እናፍ ጀበኛ አመት ዛሬም በእግዚአብሔር ቤት ውስጥ የምኖሩ ወገኖቼ አረስ ማናዋቀዮ ረጅራተን ፍሮኒኮ አንዳንድ ጊዜ ይረተቆተቆ ባህልና በብርታት የምናደርጋቸው ነገሮች እናፍ ጀበኛን ከነኒ ጎኑ ለኛ መልስ ሊያመጡልን አይችሉም። ዴቪኑፍ ከኑሪስ ኑከኑሪስ ዛሬም እግዚአብሔር ተመሳሳይ መልስ አለው። ራስዋቀዮ ዱቢዎል ፈቃቱቀ በመንፈሴ እንጂ ባህልና በብርታት አይደለም ይላል። አፉረኮት ይመለው ምናፍ ጀበኛን ሜቲ ይጀል ባህልና በብርታት አትልፍዋ አትልፍ ወገኖቼ ምናፍ ጀበኛን እንጆሪና ባህልና በብርታት አትልፊ ምናፍ ጀበኛን እንጆሪን ኦፖሌቲኮ ባህልና በብርታት አትልፋ ወገኔ ምናፍ ጀበኛን እንጆሪን ኦፖሌሶኮ ባህልና በብርታት አትታገል ምናፍ ጀበኛራን ወላንሶ ይንቀበን ዘመኑ የትግል ዘመን አይደለም ባርችበራ ወላንሶ ሚቲ በእግዚአብሔር መንፈስ ነው አፉራዋ ቀዩቲ ማለ በትግል አይደለም ላንሶ ዳሚቲ nor by power land not by power nor by mighty but by my spirit la በመንፈሴ እንጂ በኃይልና በብርታት አይደለም አፉረቆት ይመለ ኡምናፍ ጀበኛን ሜቲ ሁልጊዜ ባልና በብርታት ስንሮጥ የሮሁንዳ ኡምናፍ ጀበኛን በስጋችን ብላትነድ ውጤት የለውም ኦጉማ ፎንኬኛን ደምኔ ኦማ ቧ የረባ ነገር እናመጣም ዋንገቲ ከፍዱ እንደንደኝ በእግዚአብሔር መንፈስ ግን የረባ ነገር እናመጣለን አፍራዋቀዮን ገር ዋን ነገቲ ከውፊዱ ደንደኝ ክብር ለእግዚአብሔር ዋቀያቲ ፍልፍናታው እንደዚህ ብሎ ከስጀለ ቁጥር 6 ላይ ለቆብሰ ጃራት ታላቅ ተራራዊ አንተ በዘሩባበል ፍት ምንድነው ያለው ጋራ ጉዳና ነት ዘሩባበል ድረት ማሊ ይጨ በዘሩባበል ፍት ታላቅ ተራራ ነበር ዘሩባበል ድረት ሁሉ ጉዳጥሪ ምናልባት ወገኖቼ ይሄ ምታይ ተራራ አይመስለኝም ታሪ ፍራታቆ ቶሎ እጃናር ገመቲ ነጥን ፈቃቱ ተፈጥሯዊ ተራራ አይደለም ቶሎ ኡማማመቲ እኔ እንደምመስለኝ አንተከም ፈቃቱ እኔ እንደምገባኝ አከናገልት እንዳነበብኩ አከደብሰት እንደተረዳሁት አከኑ ባደት ይሄ ነገር ዋንቲኩን
ዘሩባበል የእግዚአብሔርን ቤት ለሰራ ስል ዘሩባበል መነዋቀዮ ጃሩብ ጋፈጀል በፊት ለፊቱ ተደቅኖ የቆመ ነገር ነው መስለኝ ፉለሳ ድረት ትሉት አባቴ እንቅፋት የሆነ ክፉ ከንታየች አላንቀሳቀስ ያለ እንሶቾ ዋነጀለች አላራምድ ያለ ነው ስንደብስስ ዋንጀለች አታልፍም ያለ ነገር ነው መስለኝ ደበርፋት ሰጀለ ያጀቾ እግዚአብሔር ግን ወቀዮ ገዶከስ እንደዚህ ያለው አከስጀለ አንተ በዘርባበል ፊት ምንድነው ያለ? አቲ ዘርባበል ድረቲ ማሊዳ ታላክ ተራራው አንተ በዘርባበል ፊት ምንድነው ያለው? ቱሉ ጉዳናና አቲ ዘርባበል ድረቲ ማሊዳ አጀ ደልዳላ ሜዳት ሆናል ያለ። ድሬ ወልቀታታ አጀ ይሄ ነገር የሚሆነው ኩንካኒን ታው ባህልና በብርታሽ ሳይሆን ናብጀበኛ ነቱ እንታይን በእግዚአብሔር መንፈስና መንፈስ ብቻ ነው አፍራ ዋቀዮቲን አፍራ ዋቀዮቲን ትዋቀ በመንፈስ እንጂ በኃይልና በብርታት አይደለም አለው አፍራ ቆጥ ማለት እናብጀበኛ ምቲጀ ታላክ ተራራ እንዴት ደልዳላ ሜዳ ይሆናል ቱሉ ጉዳ አጥተብቲ ለፈወልቀታ ይወንድረ ወልቀታ በእግዚአብሔር መንፈስ ይሆናል አፍራ ዋቀዮራኒታ በእግዚአብሔር መንፈስ ይሆናል አፍራዋ ቀዮንታ በእግዚአብሔር መንፈስ የማይሆነው ነገር የለም አፍራዋ ቀዮን ትንታለንጅ ከበለ እግዚአብሔርም ወቀየፉልፍናተው ለዛ ነው ከናፍ በመንፈስ ሰማቱ በትን አገኙ ይላል አፍራ ከዲን ሰሚን እጅም በራሩትን ባወጋችላል አፍራ ከዲን ሰሚን በሬድን አርገት በእግዚአብሔር መንፈስ ነገሮች ውበትን ያገኛሉ አፍራዋ ቀዮቲ ወንቱን እንዱምቱ በሬድን አርገት በእግዚአብሔር መንፈስ አፍራዋ ቀዮቲን ነገሮች ውበትን ያገኙት ለካ በእግዚአብሔር መንፈስ ነው ወንቶንዲ ከንንሳን በሬዱ ደንዳን አፍራዋ ቀዮቲን የማይቻለው እንድቻለ ተደረገው ወንቲ እንደንደ አምነ አከደንዳ በእግዚአብሔር መንፈስ ነው አፍራዋ ቀዮቲን ከብል ለእግዚአብሔር ይሁን ዋቀዮቲ ፍልፍነታ ይህ ዘሩባበል ለማጽናናት የመጣ እግዚአብሔር ቃል ነው ኮኒ ዘሩባበል እንጀጀበሱ ፍራ ዘርባበልን ያጽናና እግዚአብሔር ዛሬም እኛም ያጽናናን እኔ ዘርባበልን ጀጀበስኑን ሊያረን ጀጀበስ ዛሬ ወገኖቼ አረስ ፕሮቶኮ በፊት ለፊታቸው ቆመ ታላቅ ተራራ ምንድነው አፉለከ ሰንድረከን አባቴ ቱሉን ጀባን ከሚዳ በስራቹ በፊት ለፊታቸው ቆመ ታላቅ ተራራ ምንድነው ኦጂከ ሰንድረከን አባቴ ቱሉ ጭማማ አታልፍም ያለ ምንድነው እንደበርፈት ቆንሰንጀለ ቱሉ ጭማን ከሚዳ አታልፍም ያለ ምንድነው ወኒ ሲንደ አከንደበረ ጎድማሊዳ እንዳታልፉ ያደረገ ምንድነው? ዋንት ቶክ አከሰ እንደበረ ዋን ሲንጎል ማለ በአገልግሎታችሁ እንዳትወጡ ያደረገ ምንድነው? ተጃጅለ ከሰ ያከም ባኔ ካን ሲንጎል ማለ በመንፈሳችሁ ስከት እንዳታገኙ ያደረገ ምንድነው? አፍሮ ከሰ ንስ አከሰ ጀባኔ ካን ጎል ማለ በእግዚአብሔር መንፈስ ይሆናል አፍሮ ዋቀዮራን ኔታ ከፊት ለፊታቸው ቆመ ታላቅ ተራራ ደልዳላ ሜዳ ይሆናል ፉድረከ ሰንገና በትሉ ጉዳን ድሬ ወልቀታታ በእናንተ ጥበብና ማስተዋል አይደለም ወበና ፎጉማ ከሰኒቲ ምት በእግዚአብሔር መንፈስ ግን ይቻላል አፉራ ዋቀዮ ዳንገሩ ኒደንዳ ይህ በሰው ዘንድ አይቻልም ማለት ጌታ ኢየሱስ ኮሪ ነማፍን ደንዳ ወጀለ ኮፍታ ኢየሱስ ለእግዚአብሔር ግን ሁሉ ይቻላል አለ ዋቀዮ ትፍገር ወንድን ደንዳ ማለት ሃሌሉያ አሜን አሜን ዛሬ በፊት ለፊታቸው ቆመ ታላቅ ተራራ ምንድነው? አረፉል ድረከ ሰንከናበቴ ቱሉ ጉዳም ማሊዳ በትዳር ቢሆን ጋይለናተ በመከናወን ቢሆን ኦ ፊጣውን ባውማና በሽታ ሊሆን ይችላል ኩበለ ተውደንዳ ጤናማ እንዳትሆኑ ፈያቀንታኔ ክንዋን እንዳታገኙ ያደረገ ሊሆን ይችላል አፊጣን በውማ ከሲነርከን ዋንግ ሲንጎል ወደምቀጥሎ ምራፍ እንዳትሻገሩ ያደረገ ሊሆን ይችላል ገረማ ተዱረ ብራታ ከሲንደብረ ዋንታ ሲን ደምራቹ ያልጨረሳችሁ ሊሆን ይችላል ኤገልተኒ ካን ጥሙረስተው ደንዳ የዘሩባበል እጆች እኮ አርኪ ዘሩባበል የማዘኑን ድንጋ አቆመው የማዘኑን ድንጋውን አቆመዋል አግጭጣበር በጣም ምገርማችሁ ዋምፓ የስንብ መሰረቱን ጅማሩን ጀምሯል እገሉ እገሌ ግን ወደ ፍጻማ ለደም ነበር ገረጥ ሙራገው እንደንደኝ ወደ ፍጻማ እንዳይደ ያደረገው ምንድነው ገረጥ ሙራክ እንገኘ ማለት በፊት ለፊቱ ተግዳሮት ነበር ፉለሳድራ ጉፉቱ ታላቅ ተራራ ነበር
ነው ጉዳቱ ትሬ በጣም ከባድ ነገር ነበር ዋንባ የጭማቱ ትሬ እሱ ግን መጨረስ ፈልጋል እንገረው ጥምሩ ባርባል ግን አጨረስ መምል ጋረጣ ነበር ፊል ለፊቱ ገሩአከን ጥምሩ ተካን ትንጀል ፉል ድራሳ ጋረጥ ትሬ እንቅፋት ነበር ጉፉቱ ትሬ እግዚአብሔር ግን ጣልቃ ይገባል ዋቀዮ ገሩ ግዱ ገላ እግዚአብሔር ግን ጣልቃ ገብቶ ዋቀዮ ገሩ ግዱ ገለይ በመንፈስ እንጂ ባርና በብርታት አይደለም አለ አፎረቆት ይመለ ሆምናፍ ጀበኛል ይወገነ መሸነፈ አለ እንዲኩ ጋር እንትይሞ ባርና በብርታት አይደለም አለ ናፍ ጀበኛ ምት ይጀረ በመንፈስ ግን ታሸንፋል ያለ አፎረቆት ይንገሩ ኒሞ ተጀረ ታላቅ ተራራ አለ ሁሉ ጉዳናና ጀረ በዘርባበል ፊት ዘርባበል ድረት ደልዳላ ሜዳ ተሆናለ ብሎ ለፎል ቀጣታ ተጀረ ሰማያት ድምጽ መጣ ሰሚራ ሰገለ ትሩፍ ከብለ እግዚአብሔርን ፍንዋ ቀየው ፈጣው እግዚአብሔር ቃሉን ሲያዝ ሁሉ ነገር ይስተካከላል ዋቀዮ ሰገለን ጋፋ አጀጁ ወንት ሁንዲ አልስተካከላለው ይስተካከላል እንስራጥ ወንጀል ሁንዲ ስራታ እግዚአብሔር ቀኝ እጁን ሊያስሁን ለቅሮስ እንዲላል ብሎ እንደተናገረ ዋቀዮ አርከምርጋ ካን ቀበቀሮሲን አከስጀለ ኢሳያስ 45 ላይ ኢሳያስ አፍርታሚ ሸንረት ቀኝ እጁን ሊያስኩን ለቅሮስ እንዲላል ብሎ ይናገራል አርከሳ ምርጋጋን እንቀበይ ቄሮሲን አከስጀረጀለ ቀኝ እጁን ሊያስኩን ለቅሮስ እንዲላል አርካ ምርጋጋን እንቀበይ ቄሮሲን በፊት ይሄዳል አለ ፉለከ ድረን እንዴ ማለት ተራሮችን ትክክል አደርጋለሁ አለ ጋሮታ ለፎልቅ ተንጎራይ የናስ ተጆችን ሰብራለሁ አለ ስቢለ ቦራጂናን ጫብሳይ የብረት መወረወራችን ይቆርጣሉ አለ ደንቀራ ስቢላለን እንኩታይ በጨለማ የነበረችው መዝገብ ቀበኛ ዱከነ ከሰተ በሱረ ተደበቀችው ናብት እሰጣሉ አለ ቀበኛ ዶክሳ ትሬሲቫን ከነጀለ እግዚአብሔር ተራ እንዴት ያስወግዳል ዋቀየት ሁሉ አከምቲን ካሳ በፊል ለፊት ይወጣል ዱራቂያ ደና አንተ ብቻ አትቅደም አትንዱስን ባልና በብርታት አትቅደም ናፍጀበኛ እንድርሲን የእግዚአብሔር መንፈስ ብቻ ይቅደም በህይወቲ አጅረኛ ከገሰተ አፍሪዋ ቀዮ ድዋን አድርስ በማንኛውም ነገር በእስራኤል ሁሉ የእግዚአብሔር መንፈስ ይቅደም ዋኑን ድማቄ አፍሪዋ ቀዮ አድርስ በዛን ጊዜ ሁሉ ነገር ትክክል ይሆናል ጋፈሰነጋ ዋኑን ድምዶ ስሪታ አልስተካከለ ያለ ይስተካከላል እንስረድ ወንጀል ሆንድን ይስራ ታላቅ ተራራ ፈልገ ታጠዋለ ቱሉ ጉዳ በርባደን ይላል ምክንያቱም እግዚአብሔር ደልዳላ ሜዳ ያደርጋል ሰበምንሳ ዋቀዩ ለሆልቅ ተወዳ እንዳትራመድ ይሆንሞ እግዚአብሔር እንድትራመድበት ያደርጋል አከት እንደምን ካስጎረ ሰነት ይው ዋቀዩ አከት እንደምን ተስጎዳ ደልዳላ ሜዳ እኮ አንተ እንዳትራመድ ነው የሚያደርገው ቱሉን ታላቅ ተራራ አንተ እንዳትራመድ ነው የሚያደርገው ቱሉ ጉዳን አከት እንደምን ተስጎዳ እግዚአብሔር ግን በተቃራኒ ምን ያደርጋል ዋቀዩ ፈላላ ማልጎዳ ተራራውን ደልዳላ ሜዳ አድርጎ ቱሉ ሰነፉደት ይዩ ድሬ ወልቀ ተጎዴ በተራራራ ትረማመዳለ ቱልቸ ሰነራኒ ዴምጣይቻ በተቃራኒ ትረማመዳለ ፋላላን ረዴምጣይቻ አላራምድ ያለው ነገር ላይ ነገሪ ላይ ሲንዴምስ ሰጀሬ ሁንደረት እግዚአብሔር እንድትራመድ ያደርጋል ዋቀዮ ከትረዴምጥስ ጎዳ ምክንያቱም እሱ እግዚአብሔር ነውና ሰበምንሳ እኒ ዋቀዮዳ እርሱ እግዚአብሔር ነውና እኒ ዋቀዮዳ እርሱ ምን ያደርጋል እንድትረማመድ ያደርጋል እኔ አከትረደ ደም ተስጎዳ አላራምድ ባለው ነገር ላይ እግዚአብሔር እንድትረማመድበት ያደርጋል አከትረን ደም ተስጎዳ ዘትዋቀዮ አከትረ ግዘው ያንተ ይሆናል የሮንከን ከታ የእግዚአብሔር መንፈስ ነገርን ሲቆጣጥር ዋንተተውንድማ ዋንተተከ አፍሪዋቀዮ ጋፋዱን አላራምድ ባለው ተራራ ላይ ትረማመዳለ ቱሉን ደም ዝጀሰነረት ይረደ ደም አሜን ተራራ ኖ ሞር ተራራ ይሆናል ቱሉን እንጅሩ ይረማ ከዚህ በኋላ ተራራ ሳይሆን ፕሌን ይሆናል ደልዳላ ሜዳ ካናምቦዳ ቱሉቱን ታይን ለፋ ወልቀት የሚያስገር ተራራ ሳይሆን ለመራመድ ምቹ የሆነ ሜዳ ይሆናል ቱሉ ስረክሱቱን ታይን ሰትራደምቱ ለፋ ወልቀታ ታ ዛሬ በህይወታችሁ እንደዚህ ሆነ ነገር እንደዚህ ያደርጋል እግዚአብሔር አረጋ ዋና ከስተ የሰነት ይአከስጎዳ ዋቀዩ ባንተ ፊት ሲዱር ታላቅ ተራራ ሁሉጉዳን ደልዳላ ሜዳ ይሆናል ትሬ ወልቀታ የእግዚአብሔር ቃል ስናገር ድብን ዋቀዮ ጋር የዘርባበል እጆች ይህንን ቤት መሰረቱ የርሱም እጆች ፈጽሞታል አለ አርክ ዘርባበል
kanan awan isa matumot umura. Kegziaber manfasa tanasa. Afura waka yon kanka. Yas jemmare, gziaber yas charasa. Inni si egal chise afura waka yon asit. Kegziaber gare jemmar ko wagane. O frota ko wa waka yon jine galtan. Yas charasa. Isin umur sisa. Mas jemmar bicha sai hon? Egal chise du watun dai. Gziaber mas charasa me chilibbatal. Waka yon sin fiche sisu sinidanda. Mas jemmar bicha sai hon? Isin jal kapsi sudu watun tayin. Egzabar mas chara semi chilibbatal. Isin pichis Jesus nidan dawa. Yas jemmar egzabher. Inni sin egal tisi wakay. Yas chara sal. Isin tumur sisas. Miknatum. Sabam nisa. Baili na babrtati adillam. Umna ketib jabina ketib miti. Begzabar manfasno. Afura wakay yoran. Miknatum. Sabam nisa. Baili shin na babrtati shaydillam. Umna ketibi jabina ketib mita politiko. Begzabar manfas gir. Yohanan. Afura waka yor angaru. Nita. Yas jemmarash egziaber yas charasishal. Inni si egal chise o politiko waka yos. Yas jemmar egziaber. Inni si tumur sis. Yas charasishal. Yas tumur sis. Zafetra ta asemmant lai yegziaber kan lezi bilo inna gara. Sera umama bokon na. Leakob yegziaber kal sen na gara. Sadde tirati. Lezi leakob. Yaakob it kan nubad. Zafetra ta asemmant lai no. Zafitrat hasmut asram. Sera umama wakonna didemi sadit kulashan rati. Enda ziale. Akas jala. Yena gerkun skarer gerdas altom nalo. Sa sitti dubat esanatun amma sera wad sin esu. Wadazit chumadir malasalo. Dokanat sin debisa. Yena gerkun lus kamarer gerdas altom nalo. Wanan sitti dubat ehundu basa amma si tumur sin esu. Barai tanagero xaver. Jadi itu mula tanah itu dapat. Ekzaver leh aku benda tanah gere? Wah kayu, ya aku betul kau dapat. Alun senan apa senan mana mero? Dibisai road bivanu. Ekzaver leh aku baru ragelat. Wah kayu, ya aku bivni kau defi. Kau rezich mero malasallo? Dia akan hati sendiri bisa. Yena gerkun skarer gere das altau menado. Sansetir dapat amma sifat umur sinis. Ekzaver yas jemmar ekzaver as charasal. Wakayon nasi egal sisi, situ mursisa. Yas jemmar ekzaver as charasal. Wakayon nasi jal kapsi sisi, situ mursisa. Ekzaver jemmar amalak bicara saya hon. Wakayon jal kapsi suru watun tay. Yes, ame amalakno. Isa tu mursisa las. Jemmar ndamare. Jal kamni ke aku maparedi. Yes, ame amare yonal. Kamni ke sini akabaredi ta. Yib ekzaver manfas yonal. Kunis afura wakayonan. Zare moganoche. Rasfirotaku. Yenan teh negar baju mara alkam. Wah, kan kesan jal kawatii enough. Es kafus ame dasar. Angkat umat ini deh. Fus ame alle. Umat apa? Malkam fus ame. Tumuragari. Mubi one fus ame alle. Bareda, tumura bareda. Kabel lagi siapa ribu? Wah, kaya tipil fenna tau. Pasalnya siapa rikal itu achen, tercap mara negar thanagra cale enna rikalle. Saber selakalu ya tabarakayun. Amin. Bisa diwakayu ya bifamu. Amin. Dupingkuna asetti akuma zerbabilitti dupate. Dupi wakayu ra. Dupi enyuti dupate nati dupate. Dupi zerbabilitti dupate nati dupate. Yek zabihir kaal ya tanaggaro. Le zerbabil. Le bariyao. Ya tanaggaro. Zabir zari blanyam. Tanaggare. Yane yasuna bare. Zare yenyana waradana walittu. Amin. Ya getas mi barak. Yang ni Yesusna bare zare yang teno yang cimno, ek al malatno, timbitu malatno. Irosanati zarbabeli tirubatame dubicikun, rajina kasih kunci cara. Aragaru obalesa ko balite ko simat dubate, anak dubate je cula. Amin. Dubingku nuf dubatame je cula, dubingku sib dubatame je cula, kangke dia cula, kangke nyai cula, lanan temno cula, lan cimno cula, lan nyamno cula. Amin. Selesai Xavier mendino filafitia iya iya le ancin ante memetakau terara dal dalam idai honal beluar Xavier. Gibba membeluar misterun tanagroal. Paman fasenji file paman tadi idol. Amin. Bante teratai dalam beluar. Bante gazab ukat mma dalam beluar Xavier. Gibba menale paman fasi. Hallelujah. Amin. Wagayo malsin jela. Tulun seruat abbate jur sunjare. Umna ke jabenya ke tini tuyu meti tun tay ni afura ko ti maltare dirre wol ketata atis irrabati irradim da sinjere jechoda tullo ni irrade mu da fimbe jeto jechoda
dirren garurre demom ni vijeta figu hundanda maichoda tullu sanarra katif hiddudif waqayyo cerra dubbi akasi sitti dubbate rachoda natti dubbate rachoda amen kan kesani tuchura kan koti echoda dubbi mul amen dubbin tudubata mai konjacho kanafi dubbin waqayyo akuma dubbate wanarra tullu te esura abate bolesa boletti waqayyo irresi demse sachu matasa gubba dem tachura wow hallelujah mata gubba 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 sara dem tachura እዛብየር እንደተናገረ ዛሬ ተራራው ነው ካፊቲ እንዳታልፍ ያደረገ በሙሉ እግዚአብሔር ብለዋል ደልዳላ ሜዳ ይሆናል ብለዋል አሜን እና መራመድ ብቻ አይደለም መሮጥም ይቻላል ኢየሱስ ጌታ ነው ምክንያቱም ሜዳ ላይ ምንድነው የሚደረገው መራመድ ብቻ አይደለም መሮጥ ይቻላል ተፈቅዶዋል ማለት ነው እግዚአብሔር ተራራው ምን አድርጎታል ደልዳላ ሜዳ አድርጎታል አሜን ባይገርማችሁ የእግዚአብሔር ቃል እዚህ ጋር ማለት ነው ታላቅ ተራራ ወይ ብሎ የዘርባበልን ተራራ ያናግር ነበር ያንተን ተራራ ኢየሱስ ያናግረዋል አሜን ሶሪ ያንቺም ተራራ እግዚአብሔር ያናግረዋል አንተን ሲያናግር ሲጠቀጭቅ ሲከራከር የነበረ ከሁን በኋላ እግዚአብሔር ያናግረዋል አሜን ማራዳለኛ ሃሌሉያ አሜን አረጋ ቱሉኬ ኢሳንገራቲ ሲናሱብሲ ዘዘነትዩ ዋቀዮቱ ቱልቻም አከሰ ቱሉ ጉዳነና ዘርባበል ድሮት ማሊዳ ለፈወል ቅጣታታ አትንጀሬ አሜን እነሲ ነንገራሲ አሰብሲሴ ኦቦሌሰኮ ኦቦሌቲኮ አማምቦዴ አራምቦዴ ዋቀየቱ ኢሳሰብሲሰ አሜን ካራቴ ተውደንዳ ዋቤ ዋባዬ ጎቴ ተውደንዳ ኢብዴ ተውደንዳ ኢፍቴም ቤቱ ኢባውልቴ ቡልቴ ቤት አማገሩ ሀረገሩ ዋቀየቱ ፍፍት ደርቤ አሰብሲሰ አሜን ካና ማልተ ኤርግታችሁና ድሬ ወልቀታ ኤርግታችሁ አሁን በኋላ ማለት ነው አንተን ያናገረ ያነጋገረ ያደቀመ ስትገባ ስትገፈትር ንቅንቅ አለልም ያለ ባለፈው አመትም ነበር ዘንድሮ ብሎ ነበር አመትን ያስቆጠረ አሁን በኋላ እግዚአብሔር ያናግረዋል እሺ አሜን በሚገባ ቋንቋ ያናግረዋል ዋው ሃሌሉያ ሴራባዲያስ ጉልበቲን የጨረሰ ያቀመን የጨረሰ ገዘብን የጨረሰ ሁሉ ነገር ይጥርስ አድርጎ ቁጭ ያለው ዛሬ እግዚአብሔር ራሱ ያናግረዋል አሜን ይላፍበት ባለው አሜን በመንፈሴ እንጂ ገላለ ባይልና በብርታት አይደለም ብለዋል እግዚአብሔር የስ አሜን የምስራች አሜን በመንፈሴ ብቻ ነው ብለዋል እግዚአብሔር አሜን ካሁን በኋላ እስከ ዛሬ ድረስ ባይላቸው በብርታታቸው የደከማቸው በሙሉ ለእግዚአብሔር መንፈስ ተውት አሜን በቃ አለቀ የእግዚአብሔርን ቤት የምትሰሩ ሰዎች የዘርባበል ልጆች እንደ ይሄን ቤት ይሰሩታል ብሎ እግዚአብሔር ተናገረ። የእግዚአብሔር ቤት ለመስራት ተነሳችሁ እንዴ? የታገላችሁ ነው? እግዚአብሔር ምን ብሎ አመሰላችሁ? የጀመራችሁን ትጨርሳላችሁ ብለዋል። አሜን። በቃ አለቀ። መነዋቀዩ ይጃሩ ራፍካታኒ ንጅርቱ። ወላንሶ ቀባይርቱ ዋቀዩ ማልጀለ ቤት ይፈቃታ። ኒጡ ሙርቱ ዘጀልቀብ ደንጀለ ይጅራይቹ። አሜን። ይረጉዳ ወንዲ ጉዳን መነዋቀዩ ይጃሩ ፍካንካታኒ ንጅርቱ ጋፊ ዋቀየ ማልጀደራ ኒጥሙርቱ ጀደራ አሜን አቦሌቲኮ ኦቦሌሰኮ ኒጥሙርቱ ዋንጀልቀ አሜን እናከሲ ጥሙር ሲሱ ሲጀበሱ አፉር ዋቀየ ሲንጅራ አተፉር ዋቀየ ፍከራገኒ እዶገን አሜን ና ዘርባቤል አከነት ፈካቱቲ አቁም ስለስለ ግቢ ዋቀየ ልበታማ ከሰትል በታማትረቲ ያሊ እንዲ ጎደ ጅራቹረንዳ ሞጀቹን ኡምነጥቃ ቀቡዳን ያሊ ረጅዳ ገሩም ትዘኮ ዩንታን የሮሄዱ አብራራ አበቴትዩ ቱሉኒ ዘርባበልን አከን እንደበረጎደ ሰጀልቀበ ከንን ጥሙረጎደቹ ሀርከሳ ቀበቹ ሰጀልቀበ ሰነቲ ዋነርከሳን ጀልቀበ ሰነቲ አከንርከሳን ጥሙረጎደጀቹ ካናብ ጀና ዋቀዩ ኢላሌ ላሌቲ ዘርባበል ኢላፍ ሞርሙ ጀልቀበጀቹ ግዱ ገለጀቹ አብካቶ ተይዱበተጀቹ ፈየተከስቲን ጀለጀቹ ቱሉ ጉዳና ዘርባበል ድራታቲ ማሊ ጀደጋፈተጀቹ ጋፊ ጉዳራ ኩምቤቱ ጋፊ ዋቀዮት ጋፈተቾ እና ካና ቦደጀደ ዋቀዮ ለፈወልቀታታ አሜን ኤውድራቲ ዘርባበል ልብቸረት ሰማነ ዋቀዮ ኢጃሩ አባቴ ሰቱሉን ድራ አባቴ ሐራማልጎቹ ጀናን ማልቱ ስድራ አባቴ ኤሰራ አባቴ ዋንጋሪጎቹ ጀናን ማልቱ ስድራ አባቴ ኢዶ አባቴ ራባቴ ኢጆሌ ለፋ
Wangari gochob jennet abbanne tullum jiraachu danda wangari hundum to ka waqayoti betu amen kanafi wangari gochob jenna tullu argitani sodatani bakatina tullu wangari akkasini gorese durat abbate waqayoti la fol qetagoda amen sare malkam nagalit saru tanastachu tarara fartachu woda hala yalachu graqanyachon yaayachu litamaltu litrotu akqaqacana manger fallagiyochin ingerachu sare sare kaun bwala malatno annante sayon የሚያናግረው ራስ እግዚአብሔር ነው አሜን በቃ ስለዚህ የጀመራችሁ እጆቻቸው ማለት ነው አሜን እጆች ተብለዋል የዘርባብል እጆች እንደጀመረ እንደመጨረስ ተናግረዋልና ወንድሜ እህቴ እግዚአብሔር ባንቺ እጅ የጀመረው ነገር ማለት ነው ባንቺ እጅ የጀመረው ነገር ያስጨርሳል አሜን በክብር ያስጨርሳል አሜን በመንፈስ ሁሉን እግዚአብሔር ሆብ ያደርጋል አሜን የጌታ ስም የተባረከ ይሁን አሜን ከናፋ ሁረሳት ዋነስ ጀልቀብሲ ሲበለ ሰቆበለቲኮ ዋቀዩ ሲጥሞርሲሳ አሜን ሐላጋሪ ዳንጨቾ ሐላብሪ ዳንጨቾ አሜን ስቻ ኩምለማፍ ድደሚተኮ ሙርማቱርተሰና ኢባቱርተሰና አማስ ድደማፊ ኩምለማፍ ድደሚ ለማስ ደርቤቱ ሲኢባጀራታና አማን ቦዴ ራምቦዴ ኢቡናቤትዮ ድሬ ወልቀተተ ይትረባቴ ደምታሲንጀለ አሜን የስ አሜን ኒያፋ ቱሉኒ ኒያፋ ድረትጅጅረማ Jesus Christos gofta. Amen. Tapellan indru tullu da jada me makansa ba fa mefsu yechura. Zerbo abel dro maltura abata jada tullu tullu. Kana bodde, ram bodde, obbole sa boleti nisi dura abata tur tullu da. Ishe dura tullu tijira, isa dura tullu tijira. Oma ta ko wanjal kabde tumurun dande, su wanjal kabde tumurun dande. Sinjera ni sina sa niru, sirata sa niru. Nata e, amam bodde, ram bodde, do binje jira me la kasta. Amen. Tullu nchabe jige, dirre wal ketata e. ቱሉ ማለት ጅጅራሜራ ድረት ገደራሜራ አሜን አትስ ረጉባደንታ ኢየሱስ ክርስቶስ ቆጣና ካም በኋላ ወገኔ በቃ እስከዛሬ ድረስ ሲሙ ምንድነው ተራራ የነበረ አታልፍ የተባለ እንዳት የጀመርከው እንዳት ጸርስ የከለከለ በሙሉ ማለት ነው ዳልዳላ ሜዳ ይሆናል አንተ ሞቴል አውላይ ትሄዳለህ አሜን እና የጀመርከውን ትጨርሳለህ አሜን ተባረኩልኝ እግዚአብሔር አብሰዋርካቸው አሜን ኤፒፋማ ኑጅራጣ ዋቀዩ ድብ ይከራ ኤባ ትረኛ ፈቀደ አሜን ጻልን ጻርሳለን የሰማይና ምድር ጌታ አባቶ ይተባረክ አሜን ተዋቀለፋው ልፋዱ ገለቶም ቁልቁል ድብ ይከቲ ንትዱበቴታ ቅዱስ ቃልን ተናገርከን ዛሬ ግን ለዘርባ በርሳዩ ለካይኑ ለዘርባ በርሳዩ ለኔ ለወገኖቼ ነው ተናገርከ አሜን ለያንዳንዳችን ነው የማሊት የመጣልን ካሁን በኋላ ከፊታችን የነበረ ተራራ በሙሉ ደልዳላ ሜዳ ይሆናል ሲሙ ይቀየራል ስላለ አሜን ከብሩን ጠቅልል ለራስ ይውሰድ አሜን ካናም ቦዴ አራም ቦዴ ቱሉም ፉልድራከን ከሰን አባቴ ሁንድም ዲሳዩ ድሬ ወልቀጣ ረባተኒ አባቱ ሰጀልቀብነይስ ኒጥሙርት የጤ ወንድበቴ ከለተሳፈል ተነሳሳሳ አባቱ አሜን ያስጀመርከን ነገር መታስጨርስ እግዚአብሔር የድል አምላክ የድል ጌታ ክብር ተመስገን አሜን ወንድሞቼና እህቶቼ ጀመሩልን እንዳይጨርሱ ከኡለሺ አመት እንደገና 2021 የነበረ ተጨማሪ 2022ም ቀጥሎ እንደገና ያስቀጠለ ካሁን በኋላ ግን በዚህ በ2022 በጌታ በኢየሱስ ክርስቶስም ደልዳላ ሜዳ አድርግላችሁ አሜን የጀመሩን ሁሉ መልካም ነገርን ያስ በጌታ በኢየሱስ አስጨርሳቸው አሜን ዋነሲኝ መቃጣአተኒ ኤገለን ማነ ማነጃሩፍ ጀረኒካን ያደው ጀቹ ዋንጋሪካን ሁንዱማ አርካኬቲን አፉራኬቲን መቃ ኢየሱስ ክርስቶስን አጥሙራን አሜን ወነርክሳኒ ጀልቀቢ አጥሙራን ዋን ኤገልቲፍት ጥሙርሲስ አሜን ያስጀመርከን በሙሉ በጌታ በኢየሱስ ክርስቶስ ባንቺ እጀምራሎ ባንቺ ጨርሳሎ ባንተ ጀምራሎ ባንተ ጨርሳሎ ያልከውን ነገር ቃል የገባላቸው ልክ ለካይኑ እንደገባ ቃል እንደገባል እንደስጀመርከ እንደስጀመርከ እንደስጨረስከ በጌታ በኢየሱስ ክርስቶስ የዘሩባቤል አምላክ ዛሬም የወገኖቼ የኔም አምላክ የያንዳንዳችን አምላክ ያስጀመርከን ነገር በጌታ በኢየሱስ በድል እንድታስጠናቀቀን ጸልያለሁ አሜን የጽርቅ ስራ የመልካም ስራ በጌታ በኢየሱስ ክርስቶስም እንዳስጀመርክ መንፈስ ቅዱስ መንገዲን አላማይን ሐሳቤን እንዳስጀመርክ ሁላችን በመልካም
አስጨርሰ አሜን ክብር ተመስገን አሜን ጋሩማኬ አመኖማኬ ጀልቀብሲት ሰና አኩመኑ ጀልቀብሲት አመኖማኬ ቲን ጀብነኬ ቲን አፉረኬ ቲን መቃ ኢየሱስን ጥሙርሲሲ አሜን ወረደ ደበኒ ገጣ ካሲ አሜን አፉረ ረፈ ደመክሲ አሜን ዋው ኪራማን ዶናስ ካን ራንፈተ ያደችስ አሜን ካንደጠበ ጀበሲ አሜን ደግሞ ያንቀላፉ የደከሙ ሁሉ ቀስቅሳቸው እንደገና አድሳቸው አሜን በመንፈሲ ያንዳንዱን ቅዱሳን አነቃቃቸው አሜን ክብር ተመስገን ክብሩን ጠቅለል ራሴ ኡሰድ ጣላቶቻችን በሙሉ ያፈሩ ይሁን አሜን ተራራ ጀርባ የቆሙ በሙሉ ጣላቶቻችን በኢየሱስ ክርስቶስም አንተ ደልዳላ ሜዳ ስታደርግ አይቶ እንዲያፍሩ በጌታ በኢየሱስም ጸለኩ አሜን ክብር ተመስገን አሜን ቶሎ ጉዳ ሰለፉ ተድረ ወልቀተጎቹ ከ አርገኒ ወርዲና ከኛ ቃናኒያ አኩፋን አሜን ገላተ ሳፉል ፍነሳሳሳ ቢደጃሲ ፈጣባከኛ በጌታ በኢየሱስም ተመስገን አፈባል አሜን ተባረኩልኝ ኡልፋዳ ገለተውማ አሜን ያብራም በረከት ኤቢ አብርሃም የይስሐቅ በረከት ኤቢ ይስሐቅ ያዕቆብ በረከት ኤቢ ያዕቆብ የነቢያት በረከት ኤቢ ራጀታ የሐዋርያት በረከት ኤቢ እርገሞት የዘርባበል በረከት ኤቢ ዘርባበል የዘካርያስ በረከት ኤቢ ዘካርያስ የአዲስ ክዳን በረከት ኤቢ ካቋራ የጌታ ኢየሱስ ክርስቶስ በረከት ኤቢ ጎፍታከኝ የመንፈስ ቅዱስ በረከት ኤቢ ፈረቁልቁሉ ካውላችሁ ጋር ይሁን እግዚአብሔር ተጠብቃችሁ ወቀይስናይኩ ፊቱ መልስላችሁ ወደሳስነታዴ ይራራላችሁ ግራስኒ ፈላ ሰላሙን ምስጣችሁ ነጋስኒ ፈላ አምላካችሁ እግዚአብሔር ወቅንገሰ እንደምባል ያሳተ ነው ከፊት ለፊት ጩወጣ አክታብ ደጣቤት ሲንድራ ሀባው በአብ አቃባት በወልድ ጋይልማ በመንፈስ ቅዱስ አፍሮቁልቁል አንድ አምላክ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አለውታን ገለውታት አሜን አሜን ለው ነው አሜን አሜን ስለተለመ እግዚአብሔር በፈቅድ ዮዋቀዩ ጀደ በነኖር ዮጅራን ሌላ ጊዜ ውያብራ በሌላ አርስት ላይ እስከምንገናኝ ድረስ መትሬ ብራን ጋው ለገሩት የእግዚአብሔር ጸጋ ይብዛላችሁ ይላል ያኒ ዋቀይ ሲፈባየት ይችላል ሻሎም ብለን እንሰናበታችኋለን ነገር አይስን እንጂ ንስንገከስ ነጅራጣ